ሰላም ሰላም ጤና ይስጥልን ውድ የቻናል ተከታታዮች እንዴት ከርማችሁልኛል? በያላችሁበት ሰላምን ተመኘው። ዘቢብ ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። አዲስም ከሆናችሁ እንኳንም በሰላም ወደ ቻናል የመጣችሁ። የዛሬ ቪዲዮ የሚሆነው እንግዲህ ሁለት አይነት የስሙዚ ወይም ደግሞ የጁስ አሰራር እናያለን። በጣም በቀላል እና በፍጥነት የሚደርስ የጁስ አሰራር ነው። አይ ሆፕ ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት እንግዲህ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁ አትርሱ። ሁሌም በዚህ ሰዓት የምለቀው ቪዲዮ እንዲደርሳችሁ የኖቲፊኬሽን ቤል ኦል የሚለውን በማብራት የቻናሌ ተከታታዮች እንድትሆኑ በአክብሮት ተጠይቃለሁ። የዛሬ ቪዲዮ የሚሆነው ባናና ስትሮቨሪ ስሙዚ እና በሌላ ደግሞ ካለ ወተት በጾም ሰዓት መጠቀም የምንችለው የጁስ አይነት ይሆናል። እንግዲህ ወደ ሙሉ ቪዲዮ እንገባለን። ተከታተሉ። መልካም ቆይታ። እሺ ውድ ተከታታዮቼ መጀመሪያ ለጾም ሰዓት ስፔሻሊ ለዚህ ሰዓት ለበጋ ሰዓት የሚሆን በጣም ቀላል የሆነውን የስሙዚ አሰራር እናያለን ማለት ነው። ምንድን ያደረኩት እኔ ፍሩቶቹን በሙሉ ቆራርጬ ድፍሪዝ ውስጥ ማታ ሳደርኩት ጠዋት ሲነጋ እንደዚህ ሆኖ ነው ያገኘሁት ማለት ነው። ሙዝ 2 ሙዝ ነው የተጠቀምኩት እና ግማሽ ፓይናፕል አናናስ ነው የተጠቀምኩት ማለት ነው። እከታለሁኝ በዚህ መልኩ ወደ ያው ለፋሚሊ ስለሆነ ምሰራው በትልቅ ነው ምሰራው። እናንተ መጠናችሁን ያው ታውቃላችሁ ማለት ነው። ከዛ ማንጎ ያው ኖርማል ፍሪጅ ውስጥ ነው የከተትኩት ማለት ነው። በዚህ መልኩ ቆራርጥና ወደ ውስጥ ከታለሁኝ ማለት ነው። ወደ ፍሩቱ ላይ ያው ኖርማሊ ምንድነው አሁን በጣም ሙቀት ነው እኛ ጋር በጣም ከመነግራችሁ በላይ አንድ ሁለተኛ ደግሞ እንደ አይስክሬም በአይስክሬም መልክ መጠቀም እንችላለን። ልጆች በብዛት አይስክሬም ይጠይቃሉና እንደዚህ አዘጋጅተን ሰርተንላቸው በአይስክሬም መልክ ብንሰጣቸው አንደኛ ጤነኛ ነው፣ ሁለተኛ ደግሞ ምንም አይነት ነገር የለውም ማለት ነው። ሱኳርም አይኖረውም ምንም ስለማይኖረው ትክክለኛ ናቹራል የሆነ ፍሌቨር እና ጣዕም ነው እንትን ጥፍጥና ነው የሚያገኙት ልጆች ማለት ነው። በዚህ መልክ ፈጭቼ ጨርሻለሁኝ የመጀመሪያውን። ያው እንደምታዩት በጣም ቲክ ነው ወፍራም ነው ማለት ነው። ልክ እንደ አይስክሬም ማለት ይቻላል። አሁን ሁለተኛውን ደግሞ እንሄዳለን። ሁለተኛውም እንደዛው ያው ፍሪጅ ውስጥ ከትቻለሁ። ይሄ የሚለየው ባናናውን ከነገባው ነው የከተትኩት ማለት ነው። ይሄኛውም ከፍሪጅ ነው የወጣው። ድፍሪዝ አጥቤ ድፍሪዝ ከተትኩት ማለት ነው በረዶ ቤት። ይሄ ለየት የሚያደርገው ሚልክ ሼክ ነው የምሰራው በወተት አለው ማለት ነው። ካለ ወተትም መስራት ይቻላል እናንተ ከፈለጋችሁ። ባናናውን ይውት እንደዚህ ሲከተት ማለት ነው ክሬም ነው የሚሆነው ማለት ነው። በጣም የበሰለ ነው የሚመስለው። ከዛ እዚህ ጋር የሲኒመን ፍሌቨር አለኝ። ለምንድነው ለቡና ይሆናል ስፔሻሊ ለሚልክ ሼክ ይሆናል እና ሲኒመን ፍሌቨር ነው የሲኒመን ጣዕም ነው ያለው ናቹራል ጣዕም ነው ያለው እና 2 ማንኪያ ይሄንን አደርጋለሁኝ። ግዴታ አይደለም ያው ያላችሁን ነገር መጠቀም ትችላላችሁ ማለት ነው። ያው ግዴታ ይሄ አይደለም ያው እንድታቆልኝ ነው። ጀስት እኔ ጣዕሙን ስለምወደው ነው እኔ የምከተው። ከዛ በኋላ እዚህ ጋር ስኩዊዝ ክሊር ሃኒ ያለኝ ማለት ነው። ናቹራል ስዊት ነው ይሄኛውም 2 ማንኪያ አጠቀማለሁ። ያው ወተት ስለምከተበት ናቹራል ጣዕሙ ይጣፋል የፍሩቱ እና ለዛ ነው 2 ማንኪያ አደርጋለሁ። ከዛ በኋላ 1 ኩባያ ወተት አለኝ። 1 ኩባያ ሳይሆን የሻይ ኩባያ ትንሿ ወተት አለኝ። እሱን እጨምራለሁ።
የሞላ ይመስላል። ለምንድነው የስትሮቨሪው በረዶ ነውና ቦታ ቦታ ይዟል። ለዛ በማንኪያ እንደዚህ እያደረኩኝ አስገባዋለሁ ወደ ውስጥ ማለት ነው። እሺ ውድ ተከታታዮቼ ያው በዚህ መልኩ ሁለተኛው ሚልክ ሼክ ደርሶልናል ማለት ነው። አሁን አብረን እናቀርባለን። ያው ይሄኛውን አይስክሬም አዘጋጅቼልሃለሁ። እናንተ ደግሞ እንደ ምርጫችሁ ነው የሚሆነው ማለት ነው። ከላይ አይስክሬም አረግላችኋለሁ። ያው በዚህ መልክ ቀልቻ አዘጋጃለሁ። ያው እንግዲህ የመጀመሪያው ባናና ሚልክ ሼክ፣ ባናና ስትሮቨሪ ሚልክ ሼክ በዚህ መልኩ ማዘጋጀት እንችላለን። ቤተሰቦቻችንን መመገብ እንችላለን። በጣም በሙቀት ሰዓት ወሳኝ ነው። በቃ ልጆች ስፔሻሊ አይበሉም ሙቀት ሲሆን። ያው ብዙ ልጆች እንደዛ ነው ኮምፕሌን የምሰማውና እንደዚህ ሰርተን በምንሰጣቸው ሰዓት ቢያንስ ልባችን ያርፋል፣ አንድ ነገር ወስዷል ብለን እንላለን። በዚህ መልኩ አዘጋጅቼ እናንተ በምትፈልጉት በምትወዱት ፍሌቨር ልጆቻችሁንም እናንተንም መመገብ ትችላላችሁ። በጣም ነው የሚጣፍጠው፣ በጣም ማለት ነው። ልጆች በጣም ይወዱታል እና ይሄንን ይመስላል። አሁን ደግሞ የሁለተኛውን መጀመሪያ የሰራነውን የጁስ ደግሞ አብረን እናያለን ማለት ነው። እሺ ያው ሁለተኛውን ደግሞ እንደምታዩት እንደ ክሬም ነው ማለት ነው። ክሬም ልክ እንደ አይስክሬም ነው። ምንም ነገር የለውም። ያው የተጠቀምኩት ነግራችኋለሁኝ። ማንጎውን፣ ባናናና ፓይናፕል አናናሱን ብቻ ነው። ፍሪጅ ውስጥ ስንከተው እንደዚህ ይወፍርልናል። ኢቭን በደንብ ማንጎውንም ያው በረዶ እንዳይሆን ብዬ ነው እኔ ማንጎውን ያልጨመርኩት ማለት ነው ወደ ድፍ ፍሪጅ ውስጥ። እናንተ የምትፈልጉ ከሆነ ሞር ቀዝቃዛ የምትፈልጉ ከሆነ ደግሞ ብትጨምሩት የጣፈጠ ሞር ቀዝቃዛ ታገኛላችሁ ላለውኝ። በዚህ መልክ እንግዲህ ለቤተሰቦቼ እያዘጋጀው ነው። ያው እንግዲህ እንዳያችሁት በብዛት እኔ ቪንቶ እጠቀማለሁ። ልጆቼ በጣም ነው የሚወዱት። እንደገና ደግሞ ጁስ ላይ ጣዕሙ ደስ ይለኛል። ይሄ ኦሪጂናሉ ስለሆነ ልክ እንደ ሀገር ቤት አይነት ጣዕም ነው ጣዕሙና እጠቀማለሁ። እናንተ ያው እንደነገርኳችሁ በምትፈልጉት አይነት ነገር መጠቀም ትችላላችሁ። ማንኛውም እኔ የተጠቀምኩት ፍሩት ብቻ አይደለም፣ የተለያየ አይነት ፍሩት ነው የምሰራው እኔ በዚህ አይነት መልኩ። ሁሉም ይጣፍጣል እና the best በቃ አንደኛ ብዬ የምለውን ነው። አንደኛ ለኔ አሪፍ ነው ብዬ በብዛት ቤት ውስጥ የምጠቀመውን ነው እንግዲህ ያሳዩዋችሁ ሁለቱን። በሌላም ፍሩት መስራት ይቻላል። እንደዚህ ሰርታችሁ ተጠቀሙ፣ ቤተሰቦቻችንም መግቡላል። እንግዲህ ተመልካቾቼ የዛሬ ቪዲዮ ይሄንን ይመስል ነበረ።
ያው ሁለቱንም አንድ ላይ የተለያየ ኦፕሽን እንደ አማራጭ ነው ብዬ ያመጣሁት ማለት ነው። አይ ሆፕ ተወዱታላችሁ ብዬ ተስፋ አድርጋለሁ። እንግዲህ ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ለምታበረታቱኝ እንደተለመደው አሁንም እግዚአብሔር ያክብርልኝ። መልካም ቀን፣ መልካም ሳምንት። ባባይ